برنامج ستاتاش ما يدري اني كوميديانا امرو زربيلا لو زرباتشو تسنه برنامج تشيزن قربنا لمدي برنامجو اسك متشو درس ابراچ اندتون زاري ادسه بتام بتام عربه ارسه قداست انو يعمل مالتنا انغدي انانتم برنامجو اسكا درس ابراچو باغوت اندمتو تاسبان نرغالن كرت عندي مستوس كرتا عندي كرتا ادماچ انا غابرو مغبا لي جير ماتنا هلو دغسو ابات منو نا كزلو ساعات يلمن ايكو لا ترفد فاطمهنا سماس ما دمو خا ستمتا يدرا مانغدي معناتنا كلات مريندا اه شام عرات يزنا كشاف بمبلو تمر تلا ابتن بنات فتان تلبل سبيس لو تلا يزنا فتان ايش تلبل اونلاين لاين تلبل اونلاين لاين ايش فتان بابا فتان ايش ايش ይቅርታ ተበርቸው ተመካቻችን ዘና ዘና ላይ አብሮ መቀርቦ ቀደነ ዶክተር ለምዳርፈደ ነው ማብራራቱም እሱ እንዳርፈደ ነው ወደዚህ ለምስ መጣ ማርዶ ነው መጣና ስራ ማግባሩ ጥሩ ልጅ ነው ግን ማባረረ አቀደለ ዶክተር ተሰባስበልና አባራ አቀደለ ማለት ነው እንግዲህ ዛሬ በጣም አርፈር ፕሮግራም ዘን መተናል ብዙ ብዙ ዘና ብሉ ማስተምር ፕሮግራም ዘን መተናል እንግዲህ ይሄ ፕሮግራም እናንተ እንደምትወዱ ተስፋ እንደምናረጋለን بالضرب مثل مثله بما تخاف تكبر ته من عينك ما انت من وين نقول انت بس ما من وين انت انت قلت له ما قالوا انت انت من وين انت دزي دي تطب تربط علينا انا لا اعرفكم كنت اخر زيد ساو سنت نظر يارجو يطبق لي انت من يارجو انا بلا تور زيد شكر لك لمده نقول لي انت يا مطارك ساو ذرو طفالشون زلم تقربو تيما انا ارصبكو طفي يالو اند انت اونلاين نالته سو من اوردان سو انت انت منو نيرو بنات اين اين انت انت ها اوفرغا شاما بن شاما لو كاست متا بيجمر يالو تاو تاو تجمر تاو سبرايز لي دسيلو እና ተተበራ ሰብርና እንደሚለው ቺ ወርተ እና በረብ ለሀብሩ እንደተ አሁን አስፈክቲ አስፈክቲ ምን ሰብራስ አርባክ እቺ ለደት ነው አንተ ረበ ሳጭ እኛ ልንገር ያ ዘላው ራስ ምን ኮሮ ለሎቹ እና ለሎቹ ከማከብሩት ለየት ላረግ ነው ኮሮ አርባክ አሁን ስንት አመት ነው አንተ እ ስንት አመት ነው አንተ እና ስንት ነበር ስንት ነበር ቆይ ቆይ እናተ መጀመሪያ ወለደች ከዛ አባቴ ደግ ከዛ በኋላ አልፈ አልፈ ስመጣ ስንት ነበር ቆይ ስንት ነበር ስንት ነበር እድሜ ለኮ ነው አልኩት እድሜ ኦኮ እኔ ደግሞ እቺን ቀምታል እሳሉ ቆል ነገር ኮ ነው ስቃይ ወለ ስቃው ተቀንሳለ ስቃይ ተስቃው እድሜ ተቀንሳለ እ ችግር ያ እንትን ያለ ተቀንሳለ ቅዳሜ እሁድ ተቀንሳለ አርብ ረቡዕ ተቀንሳለ እሱ እንዳለ ሆኖ ንሱ እድሜ ዝም ብሎ ኦኬ ቅዳሜና አርብ ቀንሳለ ለካስ አው ተቀበል ቅዳሜ አርብ ውድና ቅዳሜ ለብቻ ጾሙም ለብቻ ፍስቀና ጾም ለቃል ለብቻ ነው ተቀበል እነሱ ቀንሸ እኔ ተወለድኩ ሐሙስ ነው ሐሙስ ወለድ 43 የማት ሰርፕራይዝ ካፋት ማ ከፋት እንት እሺ ተጣጣ ብር የሰው ብር እንደጣጣ አረ ለደት እንደዚህ አጣጣምኩ ሰውነት ነገር አልኮል አልኮል አጥራል ተካጥላል እኮ እና ስንት አመት ነው አሁን በስራት አፍራት መካቾቻችን እንግዲህ ፕሮግራሙ ፕሮግራም ያካል ስለሆነ ነው እንግዲህ ዶክተር ባልደረባ ለደቱ ነው እንግዲህ ለደቱ ሁለት ሻማ ብርተ 15 ብር እንደ አባ 30 ብር ጋስተን ሻማ ስንት ገዛ ሻማ ስንት ገዛ ሻማ 3 ብር ነው ገዛ 3 ብር እርዳታው ሻማ ነው እርዳታው ሻማ ነው እሱ ነው እሱ ነው እህ መድን ኢትዮጵያ ነው መድን ቻይና ገስተት መጣም ነበር እህ ቶሎ ያልቀልኩ እኮ እሱ ነው አይ እህ ቶሎ ያልቀልኩ እህ አረ እህ ያልቀልኩ ግን በጣም እኔ አሁን ሰርፕራይዝ ሆነ እንድታከብር ነው እድመልክ የተጨነቀ እስከዛሬ ቆይ እንትን ያላልከው ምን ያገኝተህ ነው እንደዚህ እኔ ሰርፕራይዝ ያልከው እስከማቸው ነው እኔ ያንተ ልደት ቀን ባለፈው ነገርከኝ አልነገርከኝ ባለፈው ልደትህ እኮ በህይወት ዘመን ተከብሮ አልቀበላል እኮ ቀስ በል እኔ እንሳ ቀስ በል እንጂ ባለ ተቀባይ እኔምላ እድሜ ስንት ነው
እድመክ 43 ያልኩኩ ያ 43 ያልኩ አልነገርኩ ካንተ ጋር ነግሬኩ ነው ያንተስ ነገር 3 ሲጨምር 43 ነው ኮፒውልስ እ ኮፒውልክ ታው ይሁን እንደዚህ ኮፒውልክስ ትብል አልቀለው ታለ ሰው መረጃ ሆነት እንስጥ እንጂ እሺ ያን ህገ መንግስት ምን አልመሰለ የትኛውም ጋስጠኞች ለትራሳቸው ለማቀብ ለህዝብ ለሚሰጡት ግንዛቤ ድራጋዙ መጥቃስ ያለባቸው ነው አንተ 43 ብለህ ውሻቱና ወለቱን ለማናገር ኮፒያ ወጣ እዛ ፍለፍት ፍለፍት ኦኬ እሱ እንግዲህ እናንተ ይሄ ፍት 43 ያለ ነው ቅዳሜና እሁድ አቀንሰ ነው አዎ አርብ እና ሮብ አቀንሰ ነው ልክ አይደል እንግዲህ ክብራትና ክብራቱን ተመልካቻችን እንግዲህ ይሄ ዞርበይ ወረም ዞርባቻል ሾው ነው እንግዲህ ዛሬ ብዙ ነገር እናነሳለን እስቲ ምን አንተ ጋር ልሰቁዳል እኔ ጥበብ ና ብላ ነበረች ቤት ያልኩ ና ወጣች ጥበብ ና ኦኬ ጥበብ ግን ማን ላስጠራ እኔ ጥበብ ድምጿ ሰምቼ እሷባለሁ ያው ጥበብ እንትን ያስፈልጋል ኮሚኒኬሽን አንተ ጋር ነው ጋር ኮሚኒኬሽን ያስፈልጋል ኮሚኒኬሽን ያልኩኩ እየጠበቅኩኩ ነው ዛፈርሽ ዛሬ ይላል ጋዜጣው ምደባ ነው መንግስት ሲያሰራር ስለሆነ የምትፈልገው ሰመርጣት ጋርና ያው ተቻችሎ መኖር ነው አራው ከቃይሪሽ ነው ባለ እንጂ ስራት ህዝቡ ለማስተማር ነው አለ እዚህ ቁጭ አለቁ ህዝቡ ልናስተምር እኛ ጋዜጠኞች እኛ እኮ ሙሉ ሳለን እኛም ብንልኮ ችግር ያለበት አብሳ አይደለም ነው ሳለንኮ አንተ ሙሉ ቆደለን ባስተፋጣር እኛ ስናስተምርኮ እኛ ሙሉ ሆነናል ከነ ይብስ ይባል ነገር ያለ ለባል ከነ ይብስብስ ከነ የባሰ ችግር ያለበት ሰው እናነሳለን እንጂ እንደዛም ደግሞ ክፉ ሆነ ስለማልካም ሰው ማውራት አይደለም ቢዋጥም ባይዋጥም በእናት ኦኬ ለሰላችሁ ኦካት ባዝም ሞር መትመስለው ለጋደሰው ህዝቡ ልክ ነው እኔ ሞር እና ማከም ሰላ አንዳንድ ባዶ ሞር ምን ያወራ ኦኬ ወራቀት ሙሉ ኦኬ አልክሽ ኦኬ ከምን ጋር ተማል ተማዘመድ ነው ነው ጠምራል ምን ማለት ይደምራል ለባላ ይደምራል ነው እሺ ቢዝነስ እኮ ዘቀባል ዘቀበን ያለው እህ እንትን ላስላስ ማለት ዞርብና ነው ወይ ነው ወይ አንተ ወይ እነሱ ዞርባቸው አራም ነው አጥተሽ ወደ ስቱዲዮ ሰው እየታዘነ እና የዚህ አይነት ወጭ አርገው ወንዶች ያሉ ሴቶች ያሉ ወንዶች ያሉ ብዙ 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 ጥፋት ያለባቸው አርቲስት ምስጥ ምሰሩ ፊልም ውስጥ ምሰሩ ታው ምስጥ አፈር ነው ፊልም ውስጥ ምሰሩ አርቲስት ምሰሩ ነጋዴዎች ሁሉም ያሉ አቆ ክብር ይደረግ አይ በዘና ታው ተነቀልሱ እና ምን ነው ማለት ሁሉም ሰው ሊሆን ይችላል አሳብ ነው ኦኬ ኦኬ ማለት ነው ግልፍት ታው ታው በዚህ ያለ ፍርዘት ስለዚህ አንተ ታው አንተ ሙሉ ሰው አለ እኔ ዝም ብዬ ወደኛ ስለሆነ ብለስ ተጋባው ስቲዶ አትማጥልና እኔ መገርማ ስንት መልካም ነገር ምን ነገር ያለ ስንት መልካም ነገር ምሰራ አለ አንድ ለተታችሁ እንትና ቤት እንትናችሁ እንትና ሆቴል አዘብታችሁ እንትናችሁ እንትና ጋር እዩኝ ከምትሉ እኔ በዚህ አጋጣሚ ይሰል ባፋ ክብር ያልባቃ ወለተ ዘበል ማይራ ምን ያልባቃ እኔም አልባቃ አሁን ኢትዮጵያ ማለት ነው መልካምነት ምን ማለት እንደሆነ ፍቅር ምን ማለት እንደሆነ አንድነት ምን ማለት እንደሆነ ሁሉን ቀለም ሁሉ አይነት ከነ የብሔር ልዩነት የብሔር የሃይማኖት ልዩነት እስላም ክርስቲያን ጴንጤ ሳይሉ ኦሮሞ አማራ ትግሬ ወላይታ ምንም ሳይሉ ከጎዳና ሰብስቦ ትዳራቸው ዛሬ ላይ እኮ ትዳር ለገንዘብ ጥቅም ለሰሰሪነት ብላው መባት ሰዎች ያሉ እሳቸው ግን ትዳር ለመልካምነት ለመንግስተ ሰማያትን ብላው የፈቱ ክብርት ወዘሮ በሽኮብና እናታችን በእውነት ነው በጣም ስመተ ተነክቶ እኔም በጣም ነው ስመተ ተነክቶ አብሶ ካንተ ይልቅ እኔ ነው ስመተ በረበ 3000 በላይ ህጻናት እንግዲህ ያሳደጉ ለወግ ማረቅ ያበቁ እናታችን እኔ ኢትዮጵያ አሁን ሰው አጣች ነው እዝጋብ ሰው ስመተ ያሳደጉ ኢትዮጵያ ሰዋቀች እና ተጥሙት እኔ ኢትዮጵያ አጥና የሳቸው ሰማ እንግዲህ ሳቸው መልካም ሰው ናቸው ታወራው እንግዲህ ሳቸው እሳቸው ክብርት ወዘራ ተባሽ ጎበናና አሁን እዚህ ስማቸው ጠርተን ያው ስማቸው ከስጥራ እኛ ገባል ሳቸው እን ማለት እነሱ ስም ያንጠራል ግን የክብር ሰው ስም እንጠራል መልካም መልካምነት ፍቅር አንድነት ምን እንደሆነ እኔ ኢትዮጵያ አሁን የለችም ነው በቃ ኢትዮጵያ የለችም ዘበር ነው እናት ኢትዮጵያ አላችም ብለው ምሻላው ምክንያቱም እና እንደነስ መፈር መግለጽ ያጭቆ በእውነት ነው እና የራሱ ስመት እንደ መግለጽ ያጭቆ እና እዛበር እውነት ነፍሳቸው በገነት ያለ እና እሳቸው ነፍስ አንዳች ጥቃት ተደረገ በገነት ነው
በመልካም ሰዎች ቦታ ምቀመጥ ነፍስ በእውነት ነው እስጋብር እና ዛብርን ስለጓምላክ ሁሉንም ክፉንም ደጉንም ያቀርብላክ እሱ ነውና ለሱ ነው ሳቸው በገነት ያለው ልልም አራ ያኖር አንም በገነት በረንባርክ ያለው እና በጣም በዛ አጋጣሚ ይሁንኝኝ የምትሉ ሰዎች እንዳው ወታደራቸው ገንዘብ ጭንቅላታቸው ለደርሶ ለመልካም ነገርሰ ለጥፋት ግራችሁ ምታፈሱ ሰዎች ባካችሁ ሳቸው ጀምሮ ወደት ቦታ ላይ ሄዳችሁ እንደው ትንሽ አደርጉን ሆቴሉስ ተጋብቶ አሁን ለዳት ያከባባል ሰው እድሞ ባይዋሽ እድመጻጋም ባይዋሽ ማለት ይሁንኝ ባይባል ይሄ አሁን ተሩ ዳት ያከባባል በምርንዳ ሻማ ፈስተ እነሱ ቢሆን ይሄ ለትማክል ሻማ ይበዛል ቁጥራቸው ቁጥር ጽፈው እንጠዋት ነው ይሄ ብልጭ ድርግም እንደ ድም ላይት ሆነ ላይፍ ነው ስለዚህ ባካቻ ትክባቅ ለዳግም ማክበር ካለባችሁ መታችሁ ተቸገረ ሰው ጋር ያብራችሁ ቁጥላችሁ እንደ ክብርት አበበሽ ጎበና አይነት ማስተዳደግ በማምጣት እድማችሁ ቀጥላልኩ አይ ሁሉ ነገር በጣጋለ ጣጋ በሀብተ ኢራሳ በጤና ለጤና ይሰጣል ኢራሳቸውን ሁሉ በጎነት ቢያስተምሩ ኢራሳቸው አሁን እነሱ ያስተማሩ ትንሽ የሆኑ እያደጉ ሲመጡ ለከዶ እህ በጎነት ይማራል ኢማጂን ግን አሁን እነሱ እህ በእንዲዘን እራሳቸው ቀመጥል የሚያርጉ ከሆነ እስሪ ያለም ዞታቸው ምን ይማራሉ መቀመጥል እነሱ አይጣው መቀመጥል ኢማጂን አሁን እስሪ እነሱ እህ በመከብነት ባስተምሩ በጎነት ቢሰጡ ለሁሉ ሸሪ ቢያካብሉ ሸሪ አው በቃ ወራር ደረቀ ቢሰጡ እሱ ይስተካከሉ ልክ ነው አሁን የኛ ችግራችንና ኢንተርኔትን መልካምነት ይተልክ ባትል ሞልታ ሙሉ ጭንቅላት ሁሉ ነገራች ክፋት ክፋትነት መሙላት ብቻ ሳይሆን ጥሩ ማረክ ሰው ላይ ክፋት ነው ጥሩ ለማረክ ሰው እንቅፋት ነው እንዳንተ አይነት ማለት እንዳንተ አይነት ማለት ነው ምንም ይሄ አይነት አመለካከት ስላለ ለደግ ያከብራለሁ ማክበር ጥሩ ነው እኛ ታክብሩ አላሉ እኛ የመለባለማዎች አታክብሩ አላሉ ይሄ ስራት ያርጉ አንደርስታንድ ያርጉ እኛ ያንናለ ስታከብሩ ቅንጦት አቆርፕላን ማንጠልጣል ታንክ ላይ ማንጠልጣል ታንክ ለጥላት ተሰራ ነው እንጂ መቀማጠል ምገርም ከሆነ አቆርፕላን ለማንጠልጣል ተሰራ እንጂ እኮ ለቀማጠልባት አይደለም ስለዚህ አቆርፕላን ለደሽ ሄደክ ምታከብረው ብር ለተቸገረ ሰው ሰጥ እዛ ጋር የራሳቸው ራሳቸው በተሰውስ ችግርታ ይላል እዛ ጋር ብሎ በዛ አቆርፕላን እንደቦታ እንደሆነ እንደ ቃልኩ እኮ ሄዷል ይሄዳል ይነዳል እንደ ግን በተሰውስ ችግር ያለ ሁሉም በተችግር ያለ ግን አትቀማጠሉ ሰው እንዳያጭ አሁን ሰው ለራሱ ትተው ለሰው ለሆነ ሰው እንዲለኛል ፋሽን ልብስ ያመለጠኛል ጫማ ፋሽን ማጠበለው ፎከክር ነው ፎከክር ከነጋር ነው አንተ ከራስ ጋር ተፎካከር አንተ ከነጋር ተፎካከር አንተ ከነጋር መፎካከር ነው የለም አትችልም አትችልም ይህ ነገር ያርጋችሁ መልካም ሰው ለምሰሩ ዘቡን መልካምነት ለምሰሩ ሰው መልካም ማድረግ ባትችሉ ክፉ ባለመሆን ተባብራችሁ እንደ ክብርት ወዘሮች አባይ ጎበና መልካም ሰው ሆናችሁ ከሳቸው አራውናችሁ በወረሳቸው በመሄድ እንግዲህ ሳቸው አርፈዋል እንግዲህ እግዚአብሔር ነፍሳቸውን ይማር በጸደገነት ያኖር ይያል መልካምነት ብዙ ትውልድ እንዳፈሩ እርግጠኛ ነኝ በጣም ብዙ ትውልድ እኔ ኢትዮጵያ ትልቁ ኢትዮጵያ ለኔ ሳቸው ትልቁ ኢትዮጵያ ናቸው ለስላሳቸው አውርተን አንጨርስም ስላሳቸው ብዙ ነገር ብለን አንጨርስም ስለዚህ ሚዲያ ላይ የምትሰሩ አካላት አርቲስት ነን የሚላችሁ የምትንቀሉ አካላት ከሳቸው እንግዲህ ከዚህ በላይ ትምህርት የለም ከወዘሮ አበበች ጎበና እንግዲህ ከክብርት አበበች ጎበና ማንንም ለናንተ ትምህርት ቤት አራም ሆነ ሊኖርም አይችልም ለኔ ስለዚህ እሳቸውን በማሰብ እንግዲህ ዛሬ እሳቸውን እንትን አስባለሁ ይሄ ፕሮግራም ዘመጣለ እንግዲህ ሁላችሁም ወደ እሳቸው እንግዲህ በዚህ አጋጣሚ ለምን ማለከቱ አካል መንግስታውም ያለውነ መንግስትም ሆነ መንግስት ማለት ድርጅት ሁሉም እዚህ ጋር እሳቸው ምንም ነገር አንድ ምንም ሳይሆኑ አንድ አድርገውትና ሁላችሁም ወደዛ በመሄድ እሳቸውን እንግዲህ 100% ያልፈው ሄዷል እሳቸውና መጭበት ማለት መልካም መልካምነት ስለሆነ እሳቸው ጀምረው ዲያሎግን እንግዲህ ማስከብ ነው ብዙ ጊዜ መሰረት ነው ካብደውና እሳቸው ሁሉ ነገር ጋምብተዋል ሁሉ አርጋለው እንግዲህ ይሄን በእግዚአብሔር ስም በእሳቸው ስምና በእግዚአብሔር ስም አድራ ያገባ እንግዲህ ሸሻማ የሰጡ መተፈደ መተዋገን እንግዲህ ወባን በስማርገ እኛ ሸጣማይ ድራጭ በራሳችን እንትን ያርጋል እንግዲህ ሎክሰን መልካም ነገራችን ተመንተን ነው ሌላ ጸሎት ያርገን እንትን አይሻል እና ያህል መሆን ያለበት መልካም ይሁት በእንግዲህ ስለሰው መስካን በእንትን አልተቻለምና ኦኬ ቢሳቸው እንትን አርጋ ዛበር እንግዲህ እሳቸው መልካምን በጣም በዛ አጣጣሚ አመስገን ነው እንዳለ አብሳቸው ሙሉ እግዚአብሔር በገነት ያኖርልን ብለኛል በህልና ጥሎት ይጣለማ
ሁሉም መልካምነታችሁ እንዲቀጥል ከመቃብር በላይ ነው በጣም እንወደው እናከብራታለን እንግዲህ ነፍስ ይማርልናል እንግዲህ ለና ጸሎት አድርገን እንደምን